ሰላም ጤና ይስጥልን ውድ የኢትዮ አርት ሚዲያ ቤተሰቦች፣ ከኢትዮ አርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራ ወንደሰነኝ፣ አብራችሁን ቆዩ። በቅድሚያም አርዕስተ ዜና፣ የቅዱስ ሩፋኤል ቤተ ክርስቲያን አገልጋዮች ጥቃት ደረሰባቸው። ብፁዕ አቡነ ሄኖክ ኢትዮ አርት ሚዲያን ጎበኙ። ወደ ዝርዝሩ ስናልፍ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ የበላይ ጠባቂ ኢትዮ አርት ሚዲያን ጎበኙ። መምህር ግሩም ተጨማሪ ያለው። ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ የበላይ ጠባቂ የቅዱስ ሲኖዶስ አባል በዛሬው ዕለት ኢትዮ አርት ሚዲያን ጎበኙ። ብፁዕነታቸው ኢትዮ አርት ሚዲያ ሲደርሱ የሚዲያው ሰራተኞች ከመትባርከነ በመስቀል ከዘወርቅ እያሉ የተቀበሏቸው ሲሆን ብፁዕነታቸውም ስቱዲዮን በመባረክ ጉብኝታቸውን አካሂደዋል። ብፁዕነታቸው ቅድስት ቤተ ክርስቲያን በታሪክ ረጅም የአምልኮተ እግዚአብሔር ዘመን ያስቆጠረች ብትሆንም ዘመኑን ከመዋጀት አንጻር በተለይም በሚዲያው ዘርፍ እጅግ ብዙ እንደሚቀራት ተናግረዋል። ብፁዕ አቡነ ሄኖክ ሲናገሩም ሌሎች ኦሪየንታል አብያተ ክርስቲያናት በዚህ በጣም ጠንካራ ከመሆናቸው ባሻገር በርካታ ሚዲያዎች አሏቸው። እኛ ግን ያሉን ሚዲያዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን፣ የኦቲሲ፣ የማህበረ ቅዱሳን ቴሌቪዥን እና በእርሳቸው ስር የሚገኘው ተዋሕዶ ሚዲያ ማዕከል መሆኑን ገልጸው በመጀመሪያ አክብራችሁ ስለጋበዛችሁኝ በጣም አመሰግናለሁ። እግዚአብሔር ያስረልኝ። እዚህ በመምጣቴ ደስ እያለኝ ነው የመጣሁት። የእናንተ ሚዲያ ያው መንፈሳዊንም አግባቢንም አገልግሎት እየሰጠ ያለ ሚዲያ እንደሆነ ነው ያየሁትና የተከታተልኩት። ዜናዎችን የቤተክርስቲያኒቱን ዜና የአብያተ ክርስቲያናት አገልግሎት ልማት በተመለከተ ስታስተላልፈ ያለ እና ቤተክርስቲያኒቱ ያው ከዚህ ከኦሪየንታል ቸርች እነ ኮፕቲክ እነ ማራንካራ ህንድ ሌሎች ምስራቃዊ ቤተክርስቲያናትን ብናይ ብዙ ሚዲያ አላቸው። በሳተላይት በቁጥር ያው ዳታ ነበረኛ ያስታውስም እነሱን ስናይ በእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የረዥም ዘመን ታሪክ ያላት ቤተክርስቲያን ነች። ያውም እነ ግብፃውያን ለምሳሌ ከኛ በፊት በሰሎሞን አማካኝነት ንጉሱ ሰሎሞን ንግስተ ሰባ አማካኝነት የኦሪቱን ሕግ ከተቀበል ዛሬ ከክርስቶስ ልደት በፊት 1000 ዓመት ነው። ኢትዮጵያ እግዚአብሔርን ስታመልክ ሀገር እግዚአብሔር እንደሆነች የሚያመላክት ነው። ታቦተ ጽዮን ወደ ኢትዮጵያ መጥቶ በቀዳማዊ ምኒልክ አማካኝነት ቤተክርስቲያኒቱ አስቀድማ የኦሪትን መስዋዕት ስትሰዋ የነበረች እግዚአብሔርን ስታመልክ የነበረች ናት። አሁን የእኛ መንበር እስክንድሪያ ብለን ከግብፅ ነው ከእስክንድሪያ በመንበረ ማርቆስ ተብሎ ወንጌል መጀመሪያ ስለተሰበከ ማርቆስ እጣ ደርሶ ከ72ቱ አርድእት አንዱ ማርቆስ ወንጌልንም የጻፈ ለግብፅ ደርሶት ሲያስተምር ነበርና እነሱ የበለጡን ነገር ቢኖር ማርቆስ እዛ ስለተመደበ ነው ሐዋርያው። በታሪክ ግን ከእነሱ እንበልጣለን። የአንድ ሺህ ዓመት ታሪክ ከግብፃውያን በላይ ታሪክ ያለ ኢትዮጵያውያን ነን። ከክርስቶስ ልደትም ወዲህ ያለው ያው ወደ 2014 አካባቢ ነው። በ34 ዓመተ ምህረት ነው ያ እንደ ኬው ጃንደረባ እንትንን የተቀበለ ክርስትና ጥምቀት። ስለዚህ እነሱ ከኛ በልጠዋል። በቴክኖሎጂን በመጠቀም በሚዲያ በመጠቀም ከኛ በጣም ልቀው ሂደዋል። የኛ የኢትዮጵያ ቤተክርስቲያን ግን እንደ አንጋፋነቷ ወቅቱን ዘመኑን የሚዋጅ ስራ መስራት ግን አልቻለችም። ስለዚህ ወደኋላ ቀርተናል። የኢትዮጵያ ኦርቶዶክስ ተዋሕዶ ሁለት ሚዲያዎች አሉ፣ ኢኦቲሲ እና ኤምቢኬ። ሁለቱ ናቸው መቼም ሳተላይት ያላቸው።
ስለዚህ እኛ ሶስተኛ ደግሞ የምዕራብ አርሲ ሀገረ ስብከት እንደ ሀገረ ስብከትነቱ ገና አዲስ የተቋቋመ ነው። ግን ሀገረ ስብከቱ የራሱን ሚዲያ ጀምሮ እንደው ዛሬ አንደኛ ዓመታችንን ባለፈው አክብረናል። ጥሩ እንቅስቃሴዎች አሉ። የአቅም ውስንነት ካልሆነ በስተቀር ያሉትም ልጆች ጥቂትም ቢሆኑ የእናንተን ያህል ብዛት የላቸውም። እናንተ 11 ነው ያላቸው፣ የእኛ ደግሞ ወደ 4 ናቸው። ሌሎች ፍሪ ሰርቪስ እንዲሁ አገልግሎት ይሰጣሉ እየመጡ እና እንደኔ እናንተ ደግሞ አራተኛ ወይም ደግሞ ሶስተኛ ብንለው ወይ እኛ ሶስተኛ የእናንተን አራተኛ ብንል ደስታውን አልችልም። በመቀጠልም ለብፁዕ አቡነ ሄኖክ ሚዲያው የሚከተለውን ጥያቄ ያቀረበ ሲሆን የቤተክርስቲያን ልሳን እንደመሆኑ መጠን የሚመራው የሚከታተለውና አባታዊ መመሪያ የሚሰጠው አባት ያስፈልገዋልና የሚዲያው የበላይ ጠባቂ ይሁኑልን ሲል ጥያቄ ያቀረበላቸው ሲሆን ብፁዕነታቸውም ያለባቸው የስራ ኃላፊነት እጅግ በርካታና ከፍተኛ ድካም የሚጠይቅ ቢሆንም በስራችሁ ለቤተክርስቲያን ድምፅ ለመሆን ነውና የምትተጉት፣ ያቀረባችሁልኝን ጥያቄ ተቀብያለሁ በማለት የኢቲ አርት ሚዲያ የበላይ ጠባቂ ሆነዋል። ዜና ሲሆን ትንሽ ክርስቲያን ስራ ሲሆን ትንሽ ስርዓቱ እንዲሁም ከዛ ባሻገር ደግሞ ትክክለኛ መረጃ መስጠት አንዳንድ ጊዜ አንዳንድ ሰዎች ያልተባለ ነገር የማቅረብ ያ ደግሞ ብዙ ችግር ሲፈጠር ያለ እና ከዛ አንጻር በትክክለኛ መረጃ ላይ ተመሰረተ ደግሞ አንዱም የሰው ሚዲያ ነው መረጃ ግባታችን ቤተክርስቲያኒቱ ትልቅ ደስታ ነው የሚሰማት። ዞሮ ዞሮ የቤተክርስቲያን ልሳን ልትሆኑ ነው። የቤተክርስቲያንን መልእክት መንፈሳዊውንም ማህበራዊውንም አገልግሎት ለዓለም ሁሉ ተደራሽ እንዲሆን እየሰራችሁ ያላችሁትና በጣም ደስተኛ ነኝ። እንቅስቃሴውንም በጥቂቱም ቢሆን ተከታትያለሁ። በርቱ፣ ጠንክሩ ለማለት እፈልጋለሁ። የበላይ ጠባቂ የሚለው ግን ብዙ ጊዜ ኃላፊነት መቀበል ከባድ ነው። ኃላፊነት መውሰድም ደስ አይለኝም፣ ምክንያቱም ያለውበት ኃላፊነት ከባድ ነው። ሊቀ ጳጳስ ማለት ያው ሁሉ ነገር ኃላፊነቱ በሊቀ ጳጳስ ላይ ነው ያለው። በእኔ ስር ወደ 116 አብያተ ክርስቲያናት አሉ፣ 13 ወረዳዎች አሉ። የእኛ ሀገረ ስብከት ደግሞ በጽንፈኛና አክራሪ የተከበበ ነው። ልክ የአልሻባብ አባላት የሆኑት ቤተክርስቲያኒቱን ለማፍረስ የሆነ ነገር ኮሽ ባለ ቁጥር ሆ ብለው የሚነሱ ምዕመናንን ለማጥፋት ቤተክርስቲያንን ለማቃጠል የሚደረገው ጥረት እዛ መሀል ነው ያለሁት እና መንፈሳዊንም ማህበራዊንም አገልግሎት የምንሰጠው የዲፕሎማሲ ስራ ነው የምንሰራው ከመንግስት አካላት ጋር እዛ ካሉት ጋራ ከቀበሌ ጀምሮ እስከ ወረዳ ከወረዳ እስከ ዞን ድረስ ተናበን ነው የምንሰራው ከመንግስት አካላት ጋር። በእንዲህም ሁኔታ ነው ህዝቡን እየጠበቅን ያለን። ስለዚህ ኃላፊነት በጣም ስለሚበዛብኝ ሶስተኛ ደግሞ የእኛ ሚዲያ አለ፣ ሁለተኛ ነው እሱ። ይሄ ሶስተኛ ኃላፊነቱ ስላላችሁ ለተወሰነ ጊዜ እሞክራለሁ። ኃላፊነቱን ተቀብያለሁ፣ ለማገልገል ፈቃደኛ ነኝ። ምናልባት ያው መተዳደሪያ ህግ ካላችሁ እሱ ማየት እፈልጋለሁ፣ ምን ይመስላል አሰራራችሁ በመንፈሳዊው በማህበራዊ አገልግሎት የሚለው ማየት እፈልጋለሁ። እሱን አይቼ እንትን እላለሁ። አመሰግናለሁ።
እሺ። በቀጠለም ብፁዕነታቸው የምስልና ድምጽ ውህደት ስራ የሚሰራበትን የቅንብር ክፍል የጎበኙ ሲሆን የተሰሩ ያሉ ስራዎችና አጠቃላይ የሚዲያው እንቅስቃሴም ገለጻ ተደርጎላቸዋል። በመጨረሻም ጸሎት አድርገው ቃለ ምዕዳንና ቡራኬ በመስጠት ጉብኝታቸውን አጠናቀዋል። ብፁዕ አቡነ መልከጼዴቅ በአራዳና ጉለሌ ክፍለ ከተማ ቤተ ክህነት ጽሕፈት ቤት በመገኘት አዲስ ቢሮውን ጎብኝተው የስራ መመሪያ ሰጡ። ዲያቆን አቤኔዘር ተጨማሪ አለው። የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከጼዴቅ በአራዳና የጉለሌ ክፍላተ ከተማ ቤተ ክህነት ጽሕፈት ቤት በመገኘት አዲሱን ቢሮ ጎብኝተው የስራ አመራር መስጠታቸው ተገለጸ። በአዲስ አበባ ሀገረ ስብከት የአራዳና ጉለሌ ክፍላተ ከተማ ቤተ ክህነት ጽሕፈት ቤት የቢሮ አድራሻም ቀይሯል። ከዚህ በፊት 4 ኪሎ በሚገኘው በመንበረ መንግስት ግቢ ቅዱስ ገብርኤል ገዳም ቅጥር ግቢ ውስጥ በሚገኘው ህንፃ ሲገለገል መቆየቱ ተገልጾ ክፍለ ከተማ የተከራየው አዲሱ ቢሮ አድራሻው 6 ኪሎ ሲሆን ኢንተርናሽናል ሊደርሺፕ ህንፃ ላይ እንደሚገኝም ተናግረዋል። ብፁዕ አቡነ መልከጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ በቦታው በመገኘት የቢሮ ጉብኝት አድርገው በጸሎት ቢሮውን ባርከዋል። መላከ ሰላም የቻለው ለማ የአራዳና የጉለሌ ክፍላተ ከተማ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ ለአዲስ አበባና ለጉራጌ ሀገረ ስብከት ሊቀ ጳጳስ ለብፁዕ አቡነ መልከጼዴቅና በመርሃ ግብሩ ላይ ለተገኙ በሙሉ የእንኳን ደህና መጣችሁ መልእክት አስተላልፈዋል። የቢሮ አድራሻ መቀየር ያስፈለገበት ምክንያት የበፊቱ ቢሮ በቤተ መንግስት አጠገብ በመገኘቱ ባለጉዳዮች በሚፈለገው መጠን ለማስተናገድ አለመቻሉንም ክቡር ስራ አስኪያጁ ጠቅሰዋል። በመሆኑም ጉዳዩን ለብፁዕነታቸው ማስረዳት ፈቃድ ካገኘ በኋላ በክፍለ ከተማው ስር ከሚገኙ አድባራትና ገዳማት አስተዳዳሪዎች ምክትል ሊቃነ መናብርት ጋር በጉዳዩ ዙሪያ ከመከሩ በኋላ ኮሚቴ ተዋቅሮ ለክፍለ ከተማው አማካይ ቦታ ተፈልጎ እንደተከራዩ ክቡር ስራ አስኪያጁ አብራርተዋል። አያይዘውም ቢሮ የቀየርንበት ዋናው ዓላማችን ለራሳችን ምቾት ሳይሆን ለቤተ ክርስቲያን አገልግሎት በተገቢው መልኩ ለማከናወን የተሰጠንን ኃላፊነት በአግባቡ ለመወጣትና ባለጉዳዮችን በተቀላጠፈ መልኩ ለማስተናገድ ነው ሲሉም ጠቅሰዋል። ሊቀ ኅሩያን ዳዊት ታደሰ የነፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅና የክፍላተ ከተማ ዋና ስራ አስኪያጆችን ወክለው ባስተላለፉት መልእክት መላከ ሰላም የቻለው ለማ መምራት የሚችሉ የተሰጣቸውን ኃላፊነት በአግባቡ የሚወጡ ታታሪና ብርቱ አገልጋይ ናቸው በማለት መስክሮላቸዋል። በመጨረሻም ብፁዕነታቸው ቃለ ምዕዳንና ቡራኬ የሰጡ ሲሆን ይህ ቀን የምስጋና ቀን ነው ብለዋል። ለስራ አስቸጋሪ ከሆነበት ቢሮ ወደዚህ አመች ወደሆነበት ቢሮ መምጣት ለስራ መነሳሳት የሚጠቁም መሆን ነውና በርቱ፣ ጠንክሩ፣ እግዚአብሔር ያግዛችሁ ሲሉም አባታዊ መልእክታቸውን አስተላልፈዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ኃላፊዎች በቅርቡ ከተሾሙት ብፁዓን አባቶች ጋር በጋራ ለመስራት ተወያዩ። ተጨማሪ አለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በጠቅላይ ስራ አስኪያጅነትና ቅዱስ ሲኖዶሱን በዋና ጸሐፊነት እንዲመሩ ከተመረጡት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና ዶክተር ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ጋር የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለና የተቋሙ አመራሮች በሁለቱም አባቶች ጽሕፈት ቤት በመገኘት መልካም የስራ ጊዜ እንዲሆንላቸው በመመኘት የመልካም ምኞታቸውን መግለጫ አስተላልፈዋል። በቀጣይም ከተቋሙ ጋር ስለሚኖራቸው የስራ ግንኙነትም መክረዋል። በስነ ስርዓቱ ላይም ሊቀ አእላፋት ቀሲስ በላይ መኮንንን ጨምሮ የጠቅላይ ቤተ ክህነት መምሪያ ኃላፊዎች የተገኙ ሲሆን ሁለቱ ብፁዓን አባቶች በቀጣይ ከተቋሙ ጋር በጋራ ለመስራት ያላቸውን ፍላጎት ለተቋሙ አመራሮች ገልጸዋል። የምዕራብ አርሲ ሀገረ ስብከት በሻሸመኔ ከተማ የካህናትና ምዕመናን ቆጠራ ምዝገባ ለማከናወን ስልጠናና የምክክር ጉባኤ እያካሄደ ነው። መምህር ግሩም ተጨማሪ ያለው። በምዕራብ አርሲ ሀገረ ስብከት የምዕመናን ቆጠራ ሊከናወንና ምዝገባ ሊደረግ እንደሆነ ተነገረ። በደብረ አስባ አቡነ ተክለ ሃይማኖት ቤተክርስቲያን የምክክር ጉባኤም እየተደረገ እንደሆነ ተጠቁሟል። የምዕመናንና የአገልጋዮች ቆጠራ መካሄድ ያስፈለገበት ምክንያት የቅድስት ቤተክርስቲያንን አገልግሎት በሚገባ ለማሳለጥ እንዲሁም ሁሉም የቤተክርስቲያን አገልግሎት ሁሉም በሚሰማው ቋንቋ ለማደረስ እንዲቻል እና እንዲሁም አገልግሎቱን ለማሳለጥ እንደሆነ ተገልጧል። ስልጠናው ከአጥቢያ ቤተክርስቲያናት ለተውጣጡ ለአስተዳዳሪዎች፣ ለሰበካ ጉባኤ አባላት፣ ለአስተዳደር ሰራተኞች እንዲሁም ለቆጠራ ለተመለመሉ ቆጣሪዎች እየተሰጠ እንደሚገኝም ተነግሯል። ከዚህ አስቀድሞ የሀገረ ስብከቱ ጽሕፈት ቤት መዝገበ ሕያዋን የሚል ለቆጠራ የሚሆን የሞባይል መተግበሪያ አፕሊኬሽን አበልጽጎ ይፋ ማድረጉ የሚታወቅ ሲሆን ቆጠራው ሰኔ 13 ቀን 2014 ዓ.ም በተዘጋጁ የምዝገባ ቢሮዎች እንደሚከናወን ተገልጧል። በወቅቱም ሁሉም ኦርቶዶክሳዊ እየመጣ እንዲቆጠር ማሳሰቢያ ተሰጥቷል። በጋሞ ዞን በቦንኬ ወረዳ የሚገኘው የቅዱስ ሩፋኤል ቤተክርስቲያን አገልጋዮች ጥቃት ደረሰባቸው።
ዲያቆን አቤኔዘር ተጨማሪ አለው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ በሰማይ ለእግዚአብሔር ምስጋና ይሁን በምድር ለሰው ልጆች ሁሉ ሰላም ይሁን ብሎ መላእክት ያመሰግኑትን ምስጋና የምትሰብክ ሰላም የምታስተምር ፍቅርና መከባበርን የምትገልጽ ቅድስት ቤተክርስቲያን ዛሬም አገልጋይ ካህናቶቿና ዲያቆናቶቿ እንዲሁም ምእመኗ ዛሬም እየተንገላቱ በአጽራረ ቤተክርስቲያን ጥቃት እየተፈጸመባቸው ይገኛል። በጋሞ ዞን ቦንኬ ቅዱስ ሩፋኤል ቤተክርስቲያን የሚያገለግሉ አገልጋይ ካህናትና ዲያቆናት እንዲሁም ምእመናን ቤተ እግዚአብሔር ለመሳለም ለማገልገል በተሰባሰቡበት ወቅት ኦርቶዶክስ ስለሆኑ ባንገታቸው ማተብ ስላሰሩ ብቻ አካላዊ ጉዳት እንደደረሰባቸው ሀገረ ስብከቱ ዘግቧል። የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያቸው የቆየው ሳራው እንደሰነኝ። የኢቲ አርት ሚዲያን ዝግጅቶች ከዩቲዩብ ባሻገር በፌስቡክ፣ በዋትሳፕ፣ በኢንስታግራም፣ በቲክቶክ እንዲሁም በቴሌግራም ኢቲ አርት ሚዲያ በሚል ስያሜ ያገኙናል። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።